አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን ስንክሳር ዘወረሃ መጋቢት 23ስት ነቢ ዳንኤል ዓምዳ ኣምላክ ሮሚዮን ባቦል በመንፈስ ቅዱስን መጋቢት 23ስት ቀን የዩናይት ሴት ልጁ የወለደችው ታላቅ ነቢ ዳንኤል አረፈ ናብ ክድና ጾርም ኢየሩሳሌምን ብወረዳት ጊዜ አባታቸው ዩናይትር ኣናንያን ኣዛርያን እና ሶስቱ ልጆቹን የልጅ ልጁን ዳንኤልንም ወሰዳቸው ከእነርሱም ጋር ከእስራኤል ልጆች ብዙዎች ሰዎች ተማረኩ ይህም ይናኬር የንጉሡ የያቄም ልጅ ነው ኢሳይያስ ለዝቀያስ ንጉሥ ትንቢት እንደተናገረ የቤተ መንግስቱንና የቤተ እግዚአብሔርን ንቃ ሁሉ ጾር ወደ ባቢሎን ወሰደ ይህ ዳንኤል ያን ጊዜ በዕድሜው ታናሽ ነበረ ፍጹም የሆነ ታላቅ ተጋሩን ተጋደለ የእግዚአብሔር መንፈስም አድሮበት በባቢሎን አገር ትንቢትን ሲናገር ኖረ ምርኮ በሆነ በአራተኛው ዓመት ናፍዱና ጾር የምታስፈራ አየ ከእንቅልፉም በነቃ ጊዜያችን ህልም ረሳት በባቢሎን የሚኖሩትን ሁሉን ጥበበኞች ሰበሰባቸው ከእርሳቸውም ያችን ራይና ትርጓሜዋንም እንዲነግሩት ፈለገ እነርሱ ግን ያችን ራይና ትርጓሜዋን ሊያውቋት አልተቻላቸውም የባቢሎን ጥበበኞች ሁሉ እርሱንና ባለንጀሮቹ ሰልስቱ ደቂቅን ይገድሏቸው ዘንድ ንጉሥ አዘዘ ዳንኤልም ይህን ነገር ሰምቶ የዘበኙን አለቃ ስለምን ምን እንዲህ ያለ ትእዛዝ ከንጉሥ ዘንድ ታዘዘ ብሎ ጠየቀው እርሱም ንጉሥ ስለ አያትራይ ስለ አያት ራይ ነው የባቢሎን የግብፅ ጠቢባን ሁሉ እርሷን ራዩን ትርጓሚዋንም ሊነግሩት አልተቻላቸውምና ብሎ መለሰለት ዳንኤልም የዘበኘውን አለቃ እኔ ለንጉሱ ህልሙን እንደምነግረው ፍችውንም እንደምተረጉምለት ስለኔ ነገረው ይህን ተዋቸው አለው ከዚያም በኋላ ዳንኤልም ወደ እግዚአብሔር ጸለየ ባለንጆሮቹ ሰልስቱ ደቂቅም ከእርሱ ጋራ የንጉሱን ህልም ፍችውንም ይገልጥላቸው ዘንድ በአንድነት ማለዱ እግዚአብሔርንም ገለጠላቸው ዳንኤልም ወደ ንጉሱ ገብቶ ህልሙንና ፍቺውን ነገረው ከእርሱ በኋላም ስለ ንጉሱ ስለሚነሱ ነገስታት ስለሚነሱ ነግስታት ከርሱም ከእያንዳንዳቸው የሚሆነውን ገለጠለት የዳንኤል ቃልን አኩድና ጾረ ደሳሰኘው በፊቱም ሰገደ ብዙ እጅ መንሻዎችንም ሰጠው ታላቅ ክብርንም ሰጥቶ በባቢሎን ጠቢባን ሁሉ ላይ አለቃ አድርጎ ሆመው። ከዚያም በኋላ ናብክዲና ጾሬ ሌላ ሕልም አየ ያንንም ተረጎመለት እንዲህም ብሎ አስረደው ስለ ታበይት እግዚአብሔር ከሰው መካከል አውጥቶ ካራዊት ጋር በዱር ሰባት ዓመት ያኖርህ ዘንድ አለው እንደ አንሰሳም ሳርት በላለህ ከሰባት ዓመት በኋላም ወደ መንግሥትህ ይመልስሃል በማለት ይህም ተፈጸመበት ጾር ከሞተ በኋላ መልአክ በግድግዳ ላይ የጻፉትን ለልጁ ለብላጭ ስር ተረጎመለት በቤተ እግዚአብሔር ዕቃ በጠጣ ጊዜ ጽሁፍ የተቆጠረ የተመጠነ የተመዘነ እንደሆነ ትርጓሜውም ዙፋኑንና መንግስቱን እግዚአብሔር ለሌላ የሰጠው መሆኑን ገለጠለት እኒህም እንዲህም አለው ቢመዝንህ ጎደሎ ሆነህ አገኘህ መንግስትህንም ለፋሪስ አሳልፎ ሰጠ ትንቢቱንም ተፈጸመች እግዚአብሔርም እስከ ዓለም ፍጻሜ የሚነግሱትን ነገስታት በራእይ አሳየው የሐሳዊ መሲህንም መገለጥ አሳየው ከዚያም በኋላ የእግዚአብሔርነቱን ክብር ልዕልናውን ጌትነቱን አሳየው የክብር ባለቤት ክርስቶስ ወደ አለም መምጣቱን ትንቢት ተናገረ ሱባዮቹንም ወሰነ እነዚያ ሱባዮችም በተፈጸሙ ጊዜ የክብር ባለቤት ጌታችን ኢየሱስ ክርስቶስ መጣ ክርስቶስ ይመጣል ይገድሉታልም ለኢየሩሳሌም መዳኛዋ ይሆናታል ብሎ ትንቢት እንደተናገረ የክብር ባለቤት ከሆነ ከጌታ ከኢየሱስ ክርስቶስ ስቅለት በኋላ ኢየሩሳሌም እንደምትጠፋ ቤተ መቅደስም እንደሚፈርስ የተናገረው ትንቢት ሁሉ ተፈጸመ በባቢሎን አገርም ቢል የሚባል ጣወት ነበረ መግቡንም ሁል ጊዜ አስራ ሁለት ጫን በሚፈጃል አስራ ሁለት መስፈሪያ ስንዴ አርባ በግ ሰባት ፍቄን የወይን ጠጅ እያመጡ ይሰጡትም ነበር ንጉሱም ሁልጊዜ ይሰግድለታል ቢል ጣወትም ከንጉሱ ቤት የሚሰጡትን የሚበላና የሚጠጣ ይመስለውም ነበር ንጉስም ዳንኤልም ለቢል የማትሰግድ ለምንድን ነው አለው ዳንኤልም ንጉሱን እኔስ ሰማይና ምድርን ለፈጠረ ፍጥረቱንም ሁሉ በህየውነት ለሚኖር አምላክ እንጂ የሰው እጅ ጣወት አልሰግድም አለው ንጉሱም ቢልህ ሕያው ያልሆነ ይመስልሃልን በየነጋተው እንዲበላ እንዲጠጣ አታይምን አለው ዳንኤልም በንጉሱ ሳቀበት ንጉስ ሆይ ይበላ ይጠጣ እያሉ ያታለሉ ይህ ውስጡ ጭቃ ላዩ ነሐስ ነው ምንም ምንም አይበላምም አይጠጣምም አለው ንጉሱም ተቆጣ የጣወቱንም ካህናት ጠራቸው እውነት ነውን ቢል አምላክ አይበላም አይጠጣምን አላቸው ሁል ጊዜ የምንሰጠውን በእውነቱ ይበላል ይጠጣልም አሉት ከዚያም በኋላ በመሸ ጊዜ ከጣውቱ ዘንድ መብሉንና መጠጡን ሁሉ ንጉሱ እየተመለከተ ካህናቱ አስቀምጠው ወጡ የጣውቱ ካህናትም ከወጡ በኋላ ዳንኤል አመድ ያምጡ ብሎ አዘዘ አመድ ያምጡ ብሎ አዘዘ አመጡለትም ንጉሱም ከዚያ ሆኖ እያየ በጣውቱ ቤት ውስጥ ነሰነሰው ንጉሱን በቁልፍ ከዳንኤል ጋር በአንድነት ቆልፈው ታተመውት ወደ ማደሪያቸው ሄዱ የጣዎቱ ካህናት ግን ከምድር በታች ውስጥ ለውስጥ መግቢያ ቀዳዳ ነበራቸው ከሚስቶቻቸውና ከልጆቻቸው ጋር በሌሊት በዚያ ገብተው በሉ ጠጡ በመጡበትም ተመለሱ በማግስቱም ንጉሱ ወጥቶ የጣወቱን ቤት ከፈተ ራሱ ካንወረው መብሎችም ምንም መብሎችምንም አላገኘም ንጉሱንም ቢል ሆይ ፈጣሪ ዳንኤልን ያሳፈርከው አንተ ገና ብሎ ጮኸ ዳንኤልም ሳቀ ለንጉሱም የወንዶችና የሴቶችን የልጆችንም ፈለጋቸውን በአመድ ላይ አሳየው ንጉሱም የጣወቱን ካህናት ይዞ መረመራቸው እነርሱንም ውስጥ ለውስጥ ተሰውረው የሚገቡበትና የሚወጡበትን ለንጉሱ አሳዩት ያን ጊዜ ንጉሱ ተቆጥቶ የጣወቱን ካህናት ከሚስቶቻቸው እና ከልጆቻቸው ጋር ገደላቸው ጣዖቱንም ለዳንኤል ሰጠው ዳንኤልም ሰበረው ምኩራቡንም አፈረሰ ከዚያ በኋላ ደግሞ የባቢሎን ሰዎች እና የሚሰግዱለት ታላቅ ዘንዶ ነበር ንጉስም ዳንኤልን ይህን አምላክ አይደለም ትለው ይሆን እንሆ ህየው ነው ይባላል ይጠጣል ነሐስ ነው ትለው ዘንድ አትችልምና ስገድለት እንጂ አለው ዳንኤልም ለንጉሱ እንዲህ ብሎ መለሰለት እኔስ በህያውነት ከሚኖር ከእግዚአብሔር በቀር ሌላ አልሰግድም ግን ያለ ሰይፍና ያለ ብትር ይህንን ከይሲ እገድለው ዘንድ አሰናብተኝ አለው ንጉሱም አሰናበትኩህ አለው ዳንኤልም ጠጉርና ድሮ ማር ወስዶ እንዲህ እንቁላልም ብሎ በሳት አጋለው በሞራም ጠቅልሎ ለከይ ሲው አጓራሰው ጊዜ ሆዱ ተሰንጥቆ ሞተ ዳንኤልም የባቢሎን ሰዎች ወይ አምላካችሁን ተመልከቱ አላቸው የባቢሎን ሰዎችም በሰሙ ጊዜ እጅግ ተቆጡ ወደ ንጉሱም ተሰብስበው አይሁዳዊው ዳንኤል ነግሷልን እንሆ ቢልን ሰበረው ካህናቱንም ገደላቸው ከዚያም ደግሞ ዘንዶን ገደለው አሁን እርሱን ዳንኤልን እንድንገድለው ካልሰጠህን አንተንና ቤተሰብህን እንገለሃለን አሉት ንጉሱም እጅግ ባስጨነቁት ጊዜ ስለ ዳንኤል አዘነ ግን ዳንኤልን ሰጣቸው እነርሱም በአንበሶች ጉድጓድ ውስጥ ጣሉት በዚያም ሰባት ቀን ኖረ ከረሃብ ጽናትም የተነሳ እንዲበሉት በሌላ ጊዜ የሚሰጧቸውም በእነዚያ ቀኖች ምንም ምንም አልሰጧቸውም ነበር እግዚአብሔርም መልአኩን ወደ እንባቆም ላከው እርሱም በኢየሩሳሌም ውስጥ ላጫጆች ምሳ ተሸክሞ ሲሄድ በራስ ጠጉር ተሸክመው ወስዶም ዳንኤል በአለበት ጉድጓድ ውስጥ አንወረው ዳንኤልም ተመግቦ እግዚአብሔርን አመሰገነው በእንባቆብም ቃል ተረጋጋ በዚያችም ሰዓት እግዚአብሔር የላከው መልአክ ወደ አገሩ ወደ ኢየሩሳሌም መልሶ አደረሰው ሰባተኛ የቱ ቀንም ስለ ዳንኤል እያለቀሰ ንጉሱ ወደ ጉድጓድ መጣ ዳንኤል ሞቶ አንበሰዎች የበሉት መስሎት ነበርና ወደ ጉድጓዱም ሲመለከት ዳንኤልን አየው አንበሰዎችም እንደ ድመቶች እግሮቹን እየላሱ ከእግሮቹ በታች ጥፍጥፍ ብለው ተኝተው ነበር ንጉሱም እግሮቹን እስከሚልሱ እንደ ድመቶች አንበሶዎችን ያገረመለትና ያስገዛለት የዳንኤል አምላክ ታላቅ ነው ብሎ ከፍ ባለ ድምፅ ጮኸ በዚያም ጊዜ የዳንኤልን ከጉድጓድ እንዲያወጡት እነዚያንም የዳንኤል ጠላቶችን ይዘው ለአንበሶዎች ወደ ጉድጓድ እንዲጥሏቸው ንጉሱ አዘዘ ወዲያው እነዚህ አንበሶዎች በንጉሱ ፊት በሏቸው ዳንኤልም የእስራኤል ልጆች ወደ ኢየሩሳሌም እስከሚመለሱበት ጊዜ ባቢሎን ኖረ እርሷም ሰባ ዘመን ናት ከዚያም በኋላ በሰላም በፍቅር አረፈ በጸሎቱ የምትገኝ በረከቱ ከኛ ጋር ለዘላለም ትኖር አርኬ ሰላም ለዲአንኤል እንተ ፈከረ በቃሉ ህልመ ንጉሰ ሰወረ እንዘ ትርጓሜሁ ያትሉ ተዘኪሮሙ ረዴተ ዘተውሃብቶ እምልአሉ ሶቦ በጸሎተ አምላክ ዳንኤል ይብሉ እምአፈ አናብስት ድህኑ ሰማእታተ ኩሉ ችም ቀን በጌታችን ላይ ሊመክሩ የአይሁድ ማህበር በቀያፋ ቤት ተሰበሰቡ ይቅርታውና ቸርነቱ ከኛ ጋር ለዘላለሙ ይኖር አሜን መጋቢታ ሦስት ቀን የሚከበሩ አመታዊ ቅዱሳን በዓላት ነብይ እግዚአብሔር ቅዱስ ዳንኤል የስሙ ትርጓሜ እግዚአብሔር ፈራጅ ነው ማለት ነው ወራዊ በዓላት ልበ አምላክ ቅዱስ ዳዊት ቅዱስ ጊዮርጊስ ሊቀ ሰማዕታት ቅዱስ ሰለሞን ንጉሥ እስራኤል አባ ጢሞቴዎስ ገዳማዊ አባ ሳሙኤል አባ ሰምጾን አባ ገብርኤል የዚያን ጊዜም ንጉስ አዘዘ ዳንኤልን ማውጥተው በአንበሶዎች ጉድጓድ ጣሉት ድንጋይም አምጥተው በጉድጓዱ አፍ ላይ ገጠሙት በነገውም ንጉሱ አሉ ተነሳ ወደ ዳንኤል በቀረበ ጊዜ በሀዘን ቃል ጣራው ዳንኤልም ንጉሱን በፊቱ ቅንነት ተገኝቶብኛልና አምላኬ መልአኩ ልኮ የአንበሶቹን አፍ ዘጋ አንዳችም አልጎዱኝም አለው ዳንኤልም ከጉድጓዴ ወጣ በአምላኩም ታምኖ ነበርና አንዳች ጉዳት አልተገኘበትም ዳንኤል ምዕራፍ 6 ከቁጥር 16 እስከ 23 ዝኣቀረብኩ መሃለት እየ ኣዘክሪ ኣልኣፍ ምእለ ተጸመርኩ ዘለፈ ለለኣነበበ ተወከፈ ዘዴትዬ እየ እንተር እስከ ርስከ ጸሪቀ መብለ ተወከፈ እምዕለ ኣብኡ ብሉዓነ ዘተረፈ ነቢያተ ቅዱሳን ሃዋርያት ሰባኪያን ሰማዓት ወጻድቃን ወመላእክተ ትጉሃነ ዲናግል ኣዲ ወመነኩሳት ሂራን ባርኩ ባርኩ ጉባኤ ዛቲ መካነ አረጋዊ ልሂቂ ወንሱ ህፃነ ለዛ ጽፎ በክታስ ወለዛ ጽፎ እንዘይ ድረስ ለዚ አምብቦ ወለዚ ተርጉሞ በልሳነ ሀድስ ወለእስሞ ቃሉ በእዝነ መንፈስ በጾለት ሙ ማርያም ሐርቂ ተኮሉ እንባስ ህቡራይ ማርና ኢየሱስ ክርስቶስ ጌታዬ ሆይ ከብልቅ ከብልጽግናቸው ብዛት የተነሳ ብዙ መባካ ገቡለት ይልቅ የድሀይቱን አነስተኛ መባ ተቀበልከ ለሁል ግዜ የሚያገለግሉን አላፍ መላእክትን እያሰብኩ በችግር የጊዜ የማቀርበልህን ምስጋና ተቀበል እናንተም ቅዱሳን ነቢያት የወንጌል ሰባኪያን ሐዋርያ እና ጻድቃን ትጓሃን መላእክት ፍጹም አንድናግል እንዲሁም ደጋግ መነኩሳት ወይ ልጅ አዋቂ ሳይል የምንሰበሰብበትን የጉባኤ ቦታ ባርኩ ይህን መጽሐፍ ወረቀት አዘጋጅቶ ብራና ዲያምጦ የጻፈውና ያጻፈውን ከግዝ ወደ አማረኛ የተረጎመውን ቃለ ንባውን በእርጋታ መንፈስና በተመስጦ ህሊና ያዳመጠ በደለኛ ሁሉ የምታስምር የጌታ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን አሜን ወስባተ እግዚአብሔር ወለ ወላዲቱ ድንግል ወለመስቀሉ ክብር ይቆየን አሜን